አክብሮታዊ ሰላምታችን በእያላችሁበት ድረስ የተወደዳችሁ የኢትዮ ፎረም ቤተሰቦች እነሆ ሁለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያ የሜካናይዝድ ጦር ወደ ድንበር እንዲጠጋ መደረጉ ተሰማ። በቻይናው መድረክ ላይ የጠቅላይ ሚኒስትር አብይ አህመድን መንግስት በሄራው የደህንነታችን ስጋት ሆኗል ሲሉ ፕሬዝዳንት ወክሷል። የቀድሞ መሪ ደግሞ ውሃና መሬታችንን ሊወስዱ እየመጡ ነው የሚል ቅስቀሳን አድርጓል። እነዚህን መረጃዎች ይዘናል። ሱዳን በፋኖ ጥቃት የተከፈተባቸውን 77 የኢትዮጵያ ወታደሮችን ትጥቅ ማስፈታቷን ይፋ አደረገች። በድንበር አካባቢ ስልክ በመዝጋት ጭምር ውጊያው እንደቀጠለ ሲሆን በአማራ ክልል ሰሜን ወሎ አካባቢ ደግሞ ጠንከር ያለ ውጊያ መቀስቀሱም ታውቋል። ይህንንም ይዘናል። ጠቅላይ ሚኒስትሩ ሰይፍ ተመዞብን ተሻገር ነው ብሏል። አሻግራቸዋለሁ ካሉ ከስድስት ዓመታት በኋላም ለመሻገር አጋጠመኝ ያሉትን ወጥመድ ዘርዝሯል። እንቃኘዋለን። የብልጽግናው መንግስት ግብጽና ሶማሊያን ተቃውሞ ሰልፍ እያዘጋጀ ስለመሆኑ ተሰማ። በአዲስ አበባ ከተማ አሁንም ስራትና ፈሳዎች ሲቀጥሉም ባለ 3 እግር ተሽከርካሪዎች ደግሞ ስለመከልከላቸው አሳውቋል። ሌላኛው በስፋት የምንመለከተው መረጃችን ነው። ጀነራሉ ፕሬዝዳንት ኢሳያስ አፈወርቂን አደነቁ። የመከራ ጊዜ ወዳጃችን ናቸው ሲሉም ነው የገለጿቸው። ተጨማሪ ያለን። በኬንያ የመጀመሪያ ደረጃ ትምህርት ቤት ውስጥ በተነሳ እሳት 17 ተማሪዎች ሞቱ። የበንዴ እንዳለበት ሱዳን ገለልተኛ ዓለም አቀፍ ኃይል እንዲሰማራ የተባበሩት መንግስታት ድርጅት ጠይቋል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ሰማላችሁ። መልካም ቆይታ ይሁንላችሁ። ጠቅላይ ሚኒስትሩ ሰይፍ ተመዞብን ተሻገር ነው ብለዋል። አሻግራቸዋለሁ ካሉ ከስድስት ዓመታት በኋላም ለመሻገር አጋጠመኝ ያሉትን ወጥመድ ዘርዝሯል። ለውጥ ሲሉ በሚጠሩት የ2010 ክስተት ጠቅላይ ሚኒስትሩ ለመደመሩ ምዕመን ቃል ከገቧቸው ጉዳዮች ውስጥ አንዱ ነበር። እኔ ነኝ የማሻግራችሁ ያሉበት። ከሁለት ዓመት በኋላ ሌላ ሽግግር መንግስት እንዳትጠይቁ። እውነቴን ነው የምናገረው። ሁለት ዓመት ብቻ ነው ያለ። በዚህ ጊዜ ውስጥ ተዘጋጅቶ መምጣት የሚሻል መሰለኝ። ለሽግግር መንግስቱ ብዙ አትስጉን፣ ያሸጋግርላችኋለሁ። ይህንን ቃል የያዙ ተከታዮቻቸውም በሙሴም በበትሩም እየመሰሉ አሻጋሪና አዳኝነታቸውን ሰብከውላቸዋል። በእርግጥ ያለፉት 6 የኢትዮጵያውያን ዓመታት ለዜጎች የመሻገር ሳይሆን የመሰበር ስለመሆናቸው መግለጽ ብዙም ማስረጃ የሚሻ አይመስልም። 1 ሚሊዮን የሚሆን ዜጋው በርስ በርስ ጦርነትን የገደለ ሀገር በስድስት ዓመታት ውስጥ ብቻ ሳይሆን በስድስት አስርት ዓመታት ውስጥም የለም። በጠቅላይ ሚኒስትሩ የመሻገር ዓመታት ኢትዮጵያውያን የተሻገሩት ከሞቱ አሟሟቱ ወደሚሉ አሰቃቂ የዜጎች ግድያና ሰቆቃዎች ምዕራፍ ነው። ጠቅላይ ሚኒስትሩ ግን ስንቱን አሳለፍ ነው የሚል መልእክትን ዛሬ ከቻይና በማህበራዊ ትስስር ገጻቸው ላይ አስተላልፏል። እዚህ የደረስነው ብዙ ነገሮችን ተሻግረን ነው። ያልተመዘዘ ሰይፍ፣ ያልተሰበቀ ጦር፣ ያልተተከለ ወጥመድ፣ ያልተሰራ ሴራ፣ ያልተቆፈረ ገደል አልነበረም። በፈጣሪ እርዳታ ሁሉንም እየተሻገር ነው ብለዋል የብልጽግናው ፕሬዝደንት። ምናልባትም የትግራይ ወጣቶች፣ የኦሮሚያ እናቶች፣ የአማራ ክልል አርሶ አደሮች ቢጠየቁ ግን በጠቅላይ ሚኒስትሩ አገዛዝ ያልተሳለባቸው ሰይፍ፣ ያልተተኮሰባቸው ድሮን፣ ያልተጣለባቸው ከባድ መሳሪያም በማንነታቸው እየተፈረጁ ያልቀረበባቸው ፍረጃም እንደሌለ ይመልሱ ነበር። ጠቅላይ ሚኒስትሩ ግን በዚህ የማሻገር ሂደታቸው ጦርነትን፣ የኮሮና ወረርሽኝን፣ ግጭትን፣ ያንበጣ መንጋን፣ የዳሴ ግድብ ውጣ ውረድ እንዳጋጠማቸው ይገልጹና ተሻገር ናቸው ይላሉ። ተሻጋሪዎችንን አሻጋሪያችንም የማይሰበር ነው ሲሉም ነገሩን መለኮታዊ ትርጓሜ ይሰጡታል። ሱዳን በፋኖ ጥቃት የተከፈተባቸው 77 የኢትዮጵያ ወታደሮችን ትጥቅ ማስፈታቷን አሳወቀች። በአማራ ክልል ሰሜን ወሎ ጠንከር ያለ ውጊያ መቀስቀሱም ተሰምቷል። የአማራ ክልል ቦታ በሚቀያየሩ ውጊያዎች እንደቀጠለ ቢሆንም የክልሉ ርዕሰ መስተዳደር አረጋ ከበደ ግን የዛሬ ማብራሪያቸው ኢትዮጵያ በእድገት ማማ ላይ ስለመሆኗና ስለመሻገሯ ሲያብራሩበት የዋሉበት ሆኗል። ዛሬ ውጊያ ከተቀሰቀሰባቸው የክልሉ አካባቢዎች ውስጥም የሰሜን ወሎ ዞን በቆቦ አቅራቢያ ያለው ቀጠና የሚጠቀስ ነው። የፋኖ ኃይሎች
ጥቁሩሃና ኮፒጄ ሮቢትና መንጀሎ አራዶምና አባይ ጋር ያካባቢዎች ላይ ከፍተኛ ውጊያ ያደረጉ ስለመሆኑ አሳውቋል። እስካ ቆቦ ከተማ ዙሪያ ስፍራዎች ድረስም ይህ በከባድ መሳሪያ ጭምሬት አገዘው ገም እየተደረገ ይገኛል ተብሏል። ትናንት በባህር ዳር ከተማ ቅርብ ርቀትም እንደዚሁ ከባድ የተባለ ተኩስ ልውውጥ ሲደረግ እንደነበር ለማወቅ ተችሏል። ከሰሞኑ የበርካታ የመገናኛ ብዙሃንና ያለም አቀፉንም ትኩረት የሳበው የውጊያ ቀጠና የደረቅ ወደቧ መተማ ዮሐንስን ጨምሮ በኢትዮ ሱዳን ድንበር አካባቢ እየተደረገ ያለው ነው። ራዲዮ ዳቢንጋም የውጊያው አድማስ በስደተኞች ካምፕ አካባቢ ጭምር መሆኑን ጠቅሶም 2700 ስደተኞች ካምፕ ውስጥ የፋኖ ኃይሎች ገብተው እንደነበር ዘግቧል። አንድ ስደተኛ ታጣቂዎቹ አፍጣጥ የስደተኞች ካምፕ ላይ ጉዳት እንዳላደረሱም ይልቁንስ የመከላከያ ሰራዊት አባላትን ተደብቀው እንደሆነ ፈልገው መውጣታቸውን ለጣቢያው ተናግሯል። ሱዳን ትርቡን ደግሞ የኢትዮጵያ ወታደሮች ትጥቃቸውን እየፈቱ ነው ብሏል። የገዳሪፍ ባለስልጣናት የመከላከያ አባላትን መሳሪያ እየተቀበሉም የአገሪቱን ድንበር ተሻግረው እንዲወጡ መፍቀዳቸውን መዘገባችን አይዘነጋም። የሱዳኑ ጋዜጣ ለዚህ ማረጋገጫ ሰጥቶ የኢትዮጵያ ወታደሮች የድንበር ከተማ በሆነችው መተማ ከፋኖ ታጣቂዎች ጋር የነበረውን ውጊያ ተከትሎ ወደ ሱዳኑ አገላባት ከተማ ሸሽተዋል ብሏል። የሱዳን ወታደሮችም 77 የኢትዮጵያ መከላከያ ሰራዊት አባላትን ትጥቅ እንዳስፈቱ ዘገባው አክሏል። ሱዳንም ከረቡዕ ዕለት ጀምሮ ወደ ኢትዮጵያ የሚያሻግረውን የድንበሯን አካባቢ በመዝጋት ተጨማሪ ኃይሏን አስጠግታለች። በሁለቱ ሀገራት የድንበር ቀጠና በተለይም ከትናንት ጀምሮ ደግሞ ከባድ ውጊያ እንደገና ማገርሸቱም ታውቋል። ይህ አካባቢ ወደ ጦርነት አውድማነት ከተቀየረ ከአንድ ሳምንት በላይ ጊዜን አስቆጥሯል። የሱዳን የመገናኛ ብዙሃን የኢትዮጵያ መንግስት ኮማንዶዎችንና ቀይ ቦኔት ለባሽ ወታደሮችን በወታደራዊ አውሮፕላኖች ጭምር በመጠቀም ወደ ሸዲ ወይንም ገንደ ውሃ አካባቢ በማራገፍ ጭምር ነው ውጊያው እየተደረገ ያለው ብሏል። የፋኖ ኃይሎች ደግሞ በውጊያው ከተያዙ የመንግስት ኃይሎች ውጭም በመቶዎች የሚቆጠሩት ላይ ጉዳት ደርሷል ሲሉ ገልጿል። ከመንግስት ኃይሎች በኩል የፋኖ ኃይሎች ከያዟቸው ከተሞች ለማስለቀቅ ነው ውጊያው እየተደረገ የሚገኘው። የብልጽግናው መንግስት ግብጽና ሶማሊያን ተቃውሞ ሰልፍ እያዘጋጀ መሆኑ ተነገረም። በአዲስ አበባ ከተማ ሆነ መሰረትና ፈሳዎች ሲቀጥሉ ባለ 3 እግር ተሽከርካሪዎች ደግሞ ስለመከልከላቸው ታውቋል። ሰሞነኛው የግብጽና ሶማሊያን ቅስቀሳ ለብልጽግናው መንግስት መልካም አጋጣሚን የፈጠረለት አድርገው የሚገልጹት አሉ። ግብጽ ከኢትዮጵያ ጋር ወደ ጦርነት የምትገባበት ዓለማዊ የሚሆን ነባራዊ ሁኔታ የለም የሚሉ አንድ አስተያየት ሰጭም ይልቁንስ ይህንን የተፈጠረ ቀጠናዊ ውጥረት ብልጽግናው ለሀገሩ ችግሮቹ እንደማስተንፈሻ እየተጠቀመበት ይመስላል ሲሉ የግል አስተያየታቸውን ነግረውናል። አሁን አገዛዙን እየታገሉና እየሞገቱ የሚገኙ አካላትን በባንዳነት የመፈረጃ አዝማሚያ እንደሚመለከቱ በመጠቆም ስማቸው እንዲጠቀስ ያልፈለጉ እኒህ የቀድሞ የውጭ ጉዳይ ሚኒስትር ሹም ለግብጽ በማገልገል ለአሜሪካ በመስራት ከጠቅላይ ሚኒስትሩ በላይ የሚቀመጥ ኢትዮጵያዊ እንደሌለ ያነሳሉ። በመደመር መጻፋቸው ላይ እኛ ጠላት ሀገር የለንም ግብጽም ጠላት አይደለችም ያሉት ጠቅላይ ሚኒስትር አብይ ካይሮ የፈጸሙትን መሐላም ሾርት ሚሞሪያም እያሉ የሚገልጹት ማህበረሰቡ የዘነጋላቸው አልሆነም። ከሰሞኑ ግን የብልጽግናው ካምፕ ከዚህ የቀደሙ የጠቅላይ ሚኒስትሩ አቋም በተቃራኒም ግብጽን በታሪካዊ ጠላትነት የብልጽግናውን ተቃዋሚዎችን ደግሞ በባንዳነት የመፈረጅ ዘመቻ ላይ ነው። በእርግጥ ግብጽ ከኢትዮጵያ የመልማት ጥያቄዎች በተጻራሪ የመቆም ታሪክ ያላት ሀገር መሆኗ ቢታወቅም አሁን ግን እየጨፈጨፈን ያለው አገዛዙ ነው የሚሉ ኢትዮጵያውያንን ማሸማቀቂያ እየሆነች እየቀረበችም ይመስላል። ከሰሞኑም ይችን ሀገርና ጀነራሎች ከሃዲ ያሉ የሚጠሯትን ሶማሊያን የሚያወግዝ ሰልፍ ብልጽግናው እያሰናዳ ስለመሆኑ ተሰምቷል። በአዲስ አበባ ከተማ ይደረጋል ለተባለው ለዚህ ሰልፍም የክፍለ ከተማና የወረዳ ካድሬዎች ዝግጅት እንዲያደርጉ ተነግሯቸዋል። በየቀጠናውም ህዝብ እንዲያስወጡ መመሪያ እንደደረሳቸው ታውቋል። የዚህ ሰልፍ ዋነኛ ዓላማው ኢትዮጵያን በመክሰስ የተጠመደችው ግብጽ ላይ ተቃውሞን ማሰማት ብቻ ሳይሆን ጽንፈኞችና ሽብርተኞች እያለ አገዛዙ የሚጠራቸውን ኃይሎችንም ማስወገድ ጭምር እንደሆነም ነው የተገለጸው። በርግጥ በብልጽግናው ዘመን እንዲህ ያሉ ሁነቶች ከዚህ በፊትም ተከስተዋል። አሜሪካ ሉዓላዊነታችንን ተጋፋሽ በሚል ሰልፍ ተጠርቶም የትግራይ ህዝብ ሲወገዝ እንደነበር የሚዘነጋ አይደለም። ጠቅላይ ሚኒስትሩ የህዳሴው ግድብ አደራዳሪነትን ለአሜሪካ የሰጡበት ዲፕሎማሲያዊ ስህተትን ተከትሎም ራሱን የተሳሳተውን ብልጽግናን ድጋፍ በዋሽንግተንም በአዲስ አበባም ሰልፍ ተጠርቶ ይደረግ ነበር። እኛ አፍጋኒስታናውያን አይደለንም ኢትዮጵያውያን እንጂም ኢትዮጵያውያን በአስተዳድሩ ቢያ
ቢያኮርፍም እንኳን በሀገሩ አይደራደርም። አሜሪካ እጅሽን ከቅድስቲቷ ሀገር ላይ አንሺ ይበቃል ነበር የያኔው መፈክር። አሁን ደግሞ ብልጽግናው በቀጠናው ለፈጠረው ተመሳሳይ ዲፕሎማሲያዊ ስህተት ይህንኑ ብልጽግናን የሚደግፍ ሰልፍ በኢትዮጵያን መደገፍ ስም የሚደረግ ይሆናል እንደማለት ነው። ከአዲስ አበባ በተጨማሪም በሀገሪቱ ሌሎች ከተሞችም ሰልፎች እንደሚደረጉ ይጠበቃል። በአዲስ አበባ ከዚህ ሰልፍ ጋር በተያያዘ ምክንያት ይሁን በሌላ ባይታወቅም ትናንትና ከትናንት በስቲያ በርካታ ሰዎች በተለያዩ ቦታዎች ላይ መታሰራቸው መቀጠላቸውን የተገለጸው አዲሱ ገበያ አካባቢ ወጣቶች መታፈሳቸውን የሚገልጹ አንድ ነዋሪም በአመዛኙ ደግሞ የአማራ ተወላጆች ስለመሆናቸው ጠቅሷል። ከሰሞኑ በከተማ የባጃጅ አሽከርካሪዎችም ከማሽከርከር እንደታገዱ ታውቋል። በዚህ ስራ ላይ የተሰማሩ ወጣቶችናም የሚደግፏቸው ቤተሰቦቻቸውም ከፍተኛ ችግር ውስጥ መውደቃቸውን ገልጿል። አቃቂ ቃሊቲ አካባቢ ደግሞ የባጃጅ አሽከርካሪ የሆኑም በተለይም ከትግራይና አማራ ክልል የመጣችሁ ናቸው የተባሉ ወጣቶች በተለያየ ሁኔታ ስለመከልከላቸው ያስረዳሉ። የጽንፈኛውና የህዋት የነደብረ ጽዮን ደጋፊ ናቸው በሚል ማዋከብ እንደደረሰባቸውም ነው አሽከርካሪዎቹ የተናገሩት። የመካናይዝድ ጦሩ ወደ ድንበር እንዲጠጋ መደረጉ ተሰማ። በቻይናው መድረክ ላይ የጠቅላይ ሚኒስትር አብይ አህመድን መንግስት በሄራው የደህንነታችን ስጋት ነው ሲሉ ፕሬዝዳንቱ ወቅሷል። የቀድሞ መሪ ደግሞ ወሃና መሪታችንን ሊወስዱ እየመጡ ነው የሚል ቅስቀሳን አድርጓል። በኢትዮጵያና ሶማሊያ መሪዎች መካከለ ያለው ሰጣገባም የግብጽ ወታደራዊ ኃይል ወደ ሞቃዲሾ እስከገባበት የኢትዮጵያ መከላከያ ኃይል ደግሞ እንዲወጣ ከተባለበት ጊዜ ጀምሮም ወደ ወረራና ወታደራዊ ዛቻዎች ተቀይሯል። ትናንት ፊልድ ማርሻል ብርሃኑ ሁላም ሊወሩን የተዘጋጁ ተስፋፊ ኃይሎችን እንቀጠቅጣቸዋለን የሚል ዛቻ ሲያስተላልፉ ተደምጧል። ከሰሞኑ ከሶማሊያ ባለስልጣናትና የመከላከያ ሰዎች የተላለፉ መልእክቶች ደግሞ የተወሰደብን መሬት ልባት ሳያገኝ ሌላ ባህርና መሬት ሊጠይቁን እየመጡ ነው ወዘተ የሚሉ ነበሩ። በቻይና እየተደረገ ባለው የአፍሪካ ፎረም መድረክ ላይ ንግግር ያደረጉት የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድም ከኢትዮጵያ የብሔራዊ የደህንነት ስጋት ተደቅኖብናል ሲሉ ተደምጧል። አልሻባብን እያጠፋ ነው ነበር ያሉት ሰንሸ ነገር ግን ሌላ ብሔራዊ ስጋትን የደቀነ እንቅስቃሴ ከኢትዮጵያ በኩል ተከፍቶብናል ሲሉም ጠቅላይ ሚኒስትር አብይ አህመድ በተገኙበት አዳራሽ ውስጥ ተሰምቷል። የኢትዮጵያ መንግስትን በቀጠናው ውስጥ አለመረጋጋትን እየፈጠረ ያለ አካል ነው በማለት ከሷል። የቀድሞ የሶማሊያ ፕሬዝዳንት ሼክ ሸሪፍ ሼክ አህመድ ትናንት በተናጥል ያስተላለፉት መልእክት ደግሞም ሊወሩን እየተዘጋጁ ነው የሚል ነው። መሬታችንና ውሃችንን ሊወስዱ እየመጡ ቢሆንም በሶማሊያ ውስጥ ግን እርስ በርስ እንድንከፋፈል የሚያደርግ እርምጃን እየተወሰደ ነው። ለዚህ ደግሞ ተጠያቂው የሐሰን ሼክ መንግስት ነው ብለዋል። በምሳሌነት ያነሱት ደግሞ የግብጽ ጦር ወደ ሀገሪቱ መግባት የፈጠረውን አለመግባባት ነው። አንድ ጠንካራ መሪ እንደሚያስፈልገን ታይቷል። በውስጥም በውጭም ያላቸው ሶማሊያውያን አሁን አንድ የምትሆኑበት ወቅት ነው ሲሉ ማክሏል። በእርግጥ የግብጽ ጦር ወደ ሶማሊያ መግባት በፓርላማ አባላት መካከል መከፋፈልን የፈጠረ ነው። የአልሲሲን ኮማንዶዎች ሞቃዲሾ መግባት የተቃወሙ በተለይም የሳውዝ ዌስት የምክር ቤት ተወካዮች ደግሞ ዘመቻ ተከፍቶባቸዋል። ጥቅማ ጥቅሞቻቸው እንዲነሱ ከባልነት እንዲታገዱ ከሚደረገው ቅስቀሳ ባሻገር ዛቻዎች እየተሰነዘሩባቸው ስለመሆኑም ነው የተነገረው። የሆነ ሆኖ ግብጽ ወታደሮቿና ጦር መሳሪያዎቿን ወደ ሶማሊያ ማስገባቷን ቀጥላበታለች። በቅርቡ ወታደራዊ የጋራ ልምምድን እንደምታካሄድም ይጠበቃል። የኢትዮጵያ ባለስልጣናት ደግሞ ሶማሌ ክልል ጎዴ አካባቢ እየተቋቋመ ያለውን ወታደራዊ ሰፈር ጨምሮ በድንበር አካባቢዎች መሳሪያዎቻቸውን እያጓጓዙ ይገኛሉ። ይህ ደግሞ የመካናይዝድ ኃይሉንም የሚጨምር ነው። ትናንትም ታንኮችን ጨምሮ ከባድ መሳሪያዎችን የጫኑ ተሽከርካሪዎች ወደ ድንበር አቅጣጫ ሲጓጓዙ የሚያሳዩ ምስሎች ተሰራጅተዋል። እርግጥ እነዚህ ተሽከርካሪዎችን በተመለከተም ከኢትዮጵያ ባለስልጣናትም ይሁን ከመከላከያ ሰራዊቱ በኩል የተባለ ነገር የለም። ጀነራሉ ፕሬዝዳንት ኢሳያስ አፈወርቂን አደነቁም። የመከራ ጊዜ ወዳጃችን ናቸው ሲሉም ነው የገለጿቸው። በእርግጥ እኔ ፕሬዝዳንት ጦርነት በከፈቱ መሪዎች ሲወደሱ ያሁኑ የመጀመሪያ አይደለም። የብልጽግናው ፕሬዝዳንት አብይ አህመድ ከራሳቸው ህዝብ ጋር ሲዋጉም በክፉ ጊዜ ጥላ እንኳን ሲከዳም የጨለማ ዘመን አጋሬ ኢሳያስና ኤርትራ እያሉ ያንቆለጳጵሷቸው እንደነበር የሚዘነጋ አይደለም። ዛሬ ደግሞ ከሌላኛው የእርስ በርስ ጦርነት ላይ ካሉት ጀነራል ውዳሴ ተችሯቸዋል። ኢሳያስ የሱዳኑ ጦር አዛዥ አብዱል ፈታህ አልብርሃን ከፕሬዝዳንት ኢሳያስ አፈወርቂ ጋር በቻይና በነበራቸው ቆይታም የኤርትራ ህዝብና
ሀገሪቱ መንግስት የችግር ጊዜ ባለውለታችን ናቸው ሲሉ ነው ያሞገሷቸው። በጦርነቱ ሳቢያ በርካታ ዜጎች ከለላ እንዲያገኙ አድርጋቸዋል። ፈታይ በሆነ ወቅት ከጎናችን እንደሆናችሁ ማሳይታችኋል የሚሉ የውዳሴ ቃላትን ማስተላልፏል። በቻይናው የአፍሪካ ፎረም ላይ ፈጥኖ ደራሽ ኃይሉ በሽብርተኝነት እንዲፈረጅ የጠየቁት ጀነራል አልብሮሃን በእርግጥ በጦርነቱ ወቅት ከፕሬዚደንት ኢሳያስ የተደረገላቸው ድጋፍ ለወታደሮቻቸው ካምፕ እስከ መስጠት የደረሰ እንደሆነም ይነገራል። ስደተኞችን መቀበል እንግዳ በሆነባት ሀገር ኤርትራ የሱዳኑ ጦርነት ምን ያክል አስከፊ እንደሆነ በሚያሳይ ሁኔታ ስደተኞች ወደ ኤርትራ ሳይቀር ተሰደዋል። በእርግጥ ጠቅላይ ሚኒስትር አብይም ከሰሞኑ ከኒህ ጀነራል ጋር በዛው በቻይና ተገናኝተው ተነጋግሯል። እንዲህ ያለው ውዳሴ እንደቀረበላቸው ግን የተገለጸ ነገር የለም። ኢትዮጵያ በአስር ሺዎች ሱዳናውያንን አስጠልላ የምትገኝ ሀገር እንደሆነች ይታወቃል። የብልጽግናው ፕሬዚደንት የአልፋሽጋ ግዛትን ጭምር ከኢትዮጵያ ወረው ይወስዱ ዘንድ የፈቀዱላቸው ጀነራል ናቸው አልብሩሃን። ይሁን እንጂ እንዲህ ለዋሉላቸው ውለታ ለጠቅላይ ሚኒስትሩ ውዳሴን ሲያቀርቡ አልተደመጡም። እንደውም በአንድ ወቅት ግዛቱን ውሰድ ብሎ ፈቅዶልኝ እንዴት ወረራችሁኝ ይላል ጤነኛ ነው እስከ ማለት ደርሰው ነበር ጀነራሉ። በሌላ ጊዜ ደግሞ ለፈጥኖ ደራሽ ኃይሉና የተባበሩት አረብ ኤምሬቶችን በመደገፍ ጠቅላይ ሚኒስትሩን ሲከሷቸው እንደነበር የሚዘነጋ አይደለም። በሱዳን ገለልተኛ ለማቀፍ ኃይል እንዲሰማራ ተጠየቀም። የተባበሩት መንግስታት የባለሙያዎች ቡድን ከፍተኛ ሰብአዊ ቀውስ እየደረሰ ባለበት ሱዳን ገለልተኛ ኃይል እንዲሰማራ ጥያቄ አቅርቧል። የባለሙያዎች ቡድን የሱዳን ተዋጊ ኃይሎች ሰላማዊ ሰዎችን መጠበቅ አልቻሉም ብሏል። 17 ወራትን ያስቆጠረው የሱዳኑ እርስ በርስ ጦርነት በሺዎች የሚቆጠሩ ሰላማዊ ሰዎችን ህይወት ከመቅጠፉ በተጨማሪም በሚሊዮን የሚቆጠሩ ሰዎችን በማፈናቀል በአገሪቱ ከፍተኛ ሰብአዊ ቀውስንም አድርሷል። የተባበሩት መንግስታት መርማሪ ቡድን ባወጣው መግለጫም በጦርነቱ ተሳታፊ የሆኑት ሁለቱ ቡድኖች ከጦር ወንጀል ጋር ሊስተካከል የሚችል በደል በሰላማዊ ዜጎች ላይ ስለመፈጸማቸው ማስረጃ አለ ብሏል። የመንግስታቱ ድርጅት ሪፖርት ላይ ሱዳን ሰላማዊ ዜጎች ከፍተኛውን ዋጋ የሚከፍሉባት በትርምስ ውስጥ ያለች ሀገር ናት በማለትም ገልጿታል። ባለፉት 17 ወራት በጦርነቱ ምክንያት አብዛኞቹ ሰላማዊ የሆኑ ከ18000 የማያንሱ ሰዎች መገደላቸውን በሪፖርቱ ተገልጿል። በሚሊዮን የሚቆጠሩ ሰዎች ደግሞ ከመኖሪያቸው ተፈናቅለው የሰብአዊ እርዳታን ጠባቂ ሆኗል። በድርጅቱ ሪፖርት ላይ ሁለቱም ወገኖች ኢላማቸውን ያልጠበቁ ጥቃቶችን በመኖሪያ መንደሮች መፈጸማቸው እንደዚሁም ጾታዊ ጥቃቶችን ማድረሳቸውም ተመላክቷል። የመንግስታቱ የባለሙያዎች ቡድን የሱዳን ጦርና የፈጥኖ ደራሽ ኃይሉ አዛዦች ተዋጊዎቻቸው ህጋዊ ካልሆኑ ተግባራት ራሳቸውን እንዲቆጥቡ ትዕዛዝ እንዲተላለፍም ጨምሮ ጠይቋል። በኬንያ በመጀመሪያ ደረጃ ትምህርት ቤት ውስጥ በተነሳ እሳት 17 ተማሪዎች ሞቱም። የእሳት አደጋው የተከሰተው በአዳሪ ትምህርት ቤት ውስጥ ነው። ትናንት በተነሳው ቃጠሎ ከሞቱት 17 ተማሪዎች በተጨማሪም ሌሎች 14 ተማሪዎች በቃጠሎ ከፍተኛ ጉዳት ደርሶባቸው ለህክምና ወደ ሆስፒታል ተወስዷል። በዚህም ምክንያት የሟቾች ቁጥር ሊጨምር እንደሚችል ተገምቷል። በማዕከላዊ ኬንያ ኒሪ ግዛት በሚገኘው ሂልሳይድ ኢንድራሻ የመጀመሪያ ደረጃ ትምህርት ቤት ውስጥ የእሳት አደጋው እንዴት እንደተነሳም ምርመራ እየተደረገ ስለመሆኑ ፖሊስ አሳውቋል። የአገሪቱ ፕሬዚደንት ዊሊያም ሩቶም አሳዛኝ እና አሰቃቂ ያሉትን አደጋ እንዲጣራ ትዕዛዝ አስተላልፏል። ለእሳት አደጋው ተጠቂ የሆኑ አካላትን በህግ ይጠየቃሉ ሲሉ ፕሬዚደንቱ ገልጿል። የእሳት አደጋው መነሻን የሚያጣራ መርማሪ ቡድን አደጋው ወደ ደረሰበት ግዛት መጓዙንም ነው አክሎ የገለጹት። የኬንያ ፖሊስ ቃል አቀባይ እንደተናገሩት ከሆነ በአደጋው ህይወታቸውን ያጡ ተማሪዎች ማንነታቸውን መለየት በማይቻልበት ሁኔታ አካላቸው ተቃጥሏል። እስካሁን ድረስም የሟቾቹን ማንነት የሚሆን ጾታና እድሜ መግለጽ አልተቻለም። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። መልካም ጊዜ ይሁንላችሁ።